ጋፕ አለው ቤዙ ከተጫወተ በኋላ እስኔሮት ገባል ቤዙ ከተጫወተ በኋላ እንደዛ ነው እንጂ የሚሆነው መደራረብ የለበትም ወደ ዩቲዩብ ቻናል ተከታታዮች አለዊዝ ነኝ ተመልሼ መጥቻለሁ ለቻናላችን አዲስ ከሆናችሁ አሁኑኑ ሰብስክራይብ አድርጉ እና ተቀላቀሉን በዛሬው ቪዲዮ የምናሳያችሁ የኢትዮጵያን ስኬል እንዴት እንደምትሰሩና በትዝታ ሜጀር እንዴት የሙዚቃዎች ቅብብል እንዴት እንደሚያደርጉ አገረኛ ሙዚቃ እንዴት እንደሚሰራ ከዛ በኋላ ለዛ ሙዚቃ ዜማ እንዴት እንደምንፈጥርና ለማንኛውም ሙዚቃ አገረኛ ሙዚቃ ዜማ እንዴት እንደምንፈጥር የሚያሳይ ይሆናል ይሄ ቪዲዮ እንዳያመልጣችሁ ሙሉን ተከታተሉኝ አንድ ላይ እንግባ So guys, አሁን ጥያቄዎችን መልሰናል ብዬ ተስፋ አድርጋለሁ እና ጥያቄዎቻችሁን ከጥያቄዎቻችሁ የትዝታ ሜጀርን ያስቀደምኩበት ምክንያት ምንድነው? ሁለት ሰው ስለጠየቀ ነው የትዝታ ሜጀር ስኬሉ ማለት ነው። እና የትዝታ ሜጀር ስኬል ማለት ምን ማለት ነው? የሙዚቃ ድምጾች ጀመር 7 እንደሆነ ይታወቃል። በሙዚቃ ዓለም ውስጥ ያለ ሰውም ይሄንን ያውቃል። እና የትዝታ ስኬል ሜጀር ለመጫወት ከፈለግን 4 እና 7ን አንጠቀም። 1 ለ3 ብለን 4ን እንዘላታለን ከዛ 5 6 ብለን 7ን እናወጣታለን ማለት ነው። ይሄ ማለት ማለት ነው አንድ ኦክታቭ ውስጥ 5 ድምጾች አሉ። እነሱ 5 ድምጾች እናማናቸው እዚህ ጋር በፒያኖ አለኝ ስክሪን ላይ አሳያችኋለሁ። So 1 2 3 4 5 እነዚህ ድምጾች ማለት ነው። ድጋሚ ኦክታቭ 1 አንደኛ ሲገባ ይሄኛው ማለት ነው። እና ሙሉ 7 ድምጾቻቸውን ከቆጠርን ራሱ 1 2 3 4 5 6 7 8 8 ማለት የመጀመሪያው ኦክታቭ አንድ ኦክታቭ ሲቀየር ማለት ነው። እና ሁለት ድምጾችን አጥቼ አሁን እዚህ ጋር ዛሬ በነገራችን ላይ የትዝታ ሜጀር ስኬሉን ብቻ ሳይሆን የማሳያችሁ የሀገረኛ ሙዚቃ አሰራርንም አንድ ላይ አድርጌ ያሳያችኋለሁ። ዜማ እንዴት እንደምሰሩና አንድ ላይ እንዴት እንደምትቀጣጥሏቸው። ሶ እዚህ ጋር አንድ ቢት አለኝ ኢንስትሩመንት በጊታር ያስቀመጥኩት እና ምን አይነት ኮርድ ሊገባለት እንደሚችል እናንተ እስቲ ገምቱና ሰርፕራይዝ አድርጉኝ ከዛ ሳይጫወት። This one is a beat. Got it? A part placement? Huh. እዚህ ፓርት ላይ ገባ የሬጌ ኮርድ አለ አ ያገኛችሁት ይመስለኛል። ሶ የሬጌ ኮርድ አንድ ላይ ልፈተው አንድ ላይ ስሙት እና የሬጌ ፓርት አንድ አገኛ ያስመስለው እዚህ ጋር የሚገባ ሳክስፎን ነው ስሙት ሳክስፎን ባራራ ታዲያ ጀንደን ፖፓራ ቅብብል ነው ደንደንደን ሲልቅ ወብ ደንደንደን ፓፓራ እንደዛ ነው የተቀበለው ማለት ነው። እና ግጥም አሁን ሙዚቃው ዜማው ምን አይነት ቦታ ላይ እንደሚገባ ደብበሉ መጀመሪያ ቢቱን በደንብ ማዳመጥ ነው ያለባችሁ። ሎክ እዚህ ፓርት ላይ ይገባል ማለት ነው። So, on in yo agabable andi hono nanana nanana bere nanana bigoto nanana የሆነ ነገሮች ታስቀባላችሁ። ይሄ ማለት መልክታችሁን የምታስተላልፉበት ማለት ነው። መልክታችሁን ካስተላለፋችሁ በኋላ ዜማው የሚቀየርበት ፓርት ይመጣል ከፍ ይላል ማለት ነው። አላናነ እዚህ ጋር እንትኑን ካያችሁት አሜን ቢስቲያኖ አንድ ኦክታቭ ወደ ላይ ወጥቷል። ሄር እንደዚህ ቢሆን አሁን ለምሳሌ ይሄንን አንድ ኦክታቭ ለማውረድ ኮንትሮል ወደ ታች ነው ማረከው look na na the bed na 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 yona malan kaf sil demo mindinno miyono na ወንድና ሴት ለወንድና ለሴት እንደዚህ ሲሰሩ ደግሞ አንድ ኦክታቭ ከፍ ይላል አንድ ኦክታቭ ዝቅ ይላል። የወንድ ሲሆን ይወርዳል ላይክ እንደዚህ
አሁን እንዳሳይ የሴሽን ካፒታል ነው በቃ ጀስ ኦክታቭ ሜሎዲ ሳይቀር ኦክታቭ ብቻ ዳራራ እኛ በሴሽን ነው በሴት ዘፈን ኦኬና አሁን ሁለት ነገር አይተናል አገባቡን ዜማ እንዴት እንደምንቀበል እዚህ ጋር አንድ ፒያኖ አለችን እሱ ማነው ጊታር ጊታር ምን ሜሎዲ አለኝ እና ከሱ ጋር እንዳይደራረብ ስንቀበለው እንዴት እንደምንቀበለው ልጅ 2 3 4 5 አው ቀምስ ከቆጠረ ባላ ነው እቺ ምትገባው እና ና ና ና ና ና ና ና ና እንትንፋሽ መስደብ ፓርት አለ ለዚህም አንድ ከዜማ ጋር ነው መሰሩለት እንትንፋሽ ወስዳችሁ ድጋሚ ነው የምትመለሱት ና ና ና ና ና ና ና ና na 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 እና የተቀበለኝ ያለው አኔ ዜማ ተሰጠው ፒያኖ ጊታሩ የተቀበለኝ ያለው እንደዚህ ካልሆነ ይደራረባችኋል አንድ ላይ ተሰራ ይመስልም እና ፍሪ ቢት ካገኛችሁ እንደዚህ ነው የምትሰሩት ጋፕ ያለው ያለበት ቦታ ድምጻችሁ ይገባና ከዛ በኋላ ደግሞ ጊታሩ ከተቀበላችሁ በኋላ እናንተ የምታስገቡት ይኖራል ማለት ነው እና ከቢቱ ጋር ከሪኮርዱ ጋር አንድ ላይ ስናየው እንዴት ነው የሚሆነው na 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 እና እዚህ መጣና ወደ ላይ ከፍ የሚል ነገር ይኖራል ማለት ነው na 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 እኛው እንደ ሴት አንድ ኦክታቭ ከፍ ይላል ያልኳችሁ ነው በሴት ኦክታቭ ሲሆን ማለት ነው na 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 እና አሁን የሶስተኛው ዜማ ማውጣት ይቀርናል ላይክ ቀዝቀዝ ያለ ነው የሚሆነው ጊታሩን አይተን ነው የምናስገባለን አያችሁት እዚህ ፓርት ላይ የጊታሩን እራሱን ሜሎዲ ነው የተከተልነው ለምን የሆነ ሰው ውስጥ እንዲቀር ለማድረግ ማለት ነው ሰው ውስጥ የሚቀር ሜሎዲ ለማስመሰል ሲሆን አንድ ላይ ጊታሩን እራሱን ሜሎዲ ይጫወታል በቮካላችሁ እራሱን ሜሎዲ ይጫወታላችሁ ግን ይሄን የማይነቃበት መንገዶች ያረጋችሁ መጀመሪያ ከመጣ በኋላ ነው ሎክ እዚህ የሚያመጣ na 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 ይሄኛው ምት ነው የሚገባው ኦኬ አሁን እነዚህን አይተናል እና የቤዙና የድራምስና ቤዝ እንዴት እንደተሰራ አሳያችኋለሁ ከዚህ በፊት የቤዝ ስለ ቤዝ በሂፕ ሆፕ ቤዝ እንዴት እንደምታስገባው ሳይቻቸዋለሁ አይ ሚን ድራምስ ላይ ቤዝ መጨመር ማለት ነው ይሄ ግን እንደዛ አይደለም ላይክ ከስኔር ጋር የሚቀባበል ለማድረግ ሉክ ስሙት ላይክ እንደዚህ ማለት ነው ድን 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 ጋፕ አለው ቤዙ ከተጫወተ በኋላ ስኔሯ ትገባለች ቤዙ ከተጫወተ በኋላ እንደዛ ነው እንጂ የሚሆነው መደራረብ የለበትም ሶስተኛ ፓርት ላይ ደግሞ አንድ ላይ የደረብኩትን አሳያችኋለሁ ለምን እንደሆነ ሁሉም አንድ አይነት የሆነ አንድ አይነት ከመሆን አንደኛው ፓርት ያን ያህል የማይስብ ነገር መጨረሻውን ካደረጋችሁት ዞሮ ሲመጣ ይበልጥ እንዲያምር ስለሚያደርገው ነው ልክ ይገባል እና ይሄኛው ያራተኛው ላይ አንድ ላይ ነው የገባው ያችሁት እና ለዙሩ ዙሩን ያሳምረዋል ዱን ሶ እንደዛ የምታቀባብሉበት መንገዶች አለ እና ድራምሱ ይሄን ይመስላል ለብቻው ካሳያችኋችሁ this one now here's የኛው የድረም ሳምፕሉ ነው
So, na anda is na ruga chow. E ni mastal malano. Kaze ma asrar ga kaya chut. Na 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 na. Andla imi kaba balbat. Na anda is kabo guitar yami ustu ba chuno moni andabat. Right. Saxophone imadal. Pa pa ra. Na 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 na. So guys, lezari na paran ko ita yun mimestal. Yet sis tami jerna sa icha chollo. Bagata yan chow yen me scale and yet nda musaru yam masay bachuonan. An bazi video an dad nagar kaga bachurasu video un. Like ba madrak je lesana lachin bet sabiyunu subscribe ahun demo ba madrak ana ye notification bell ni fatut be ye gizew yemunlaqa videoch ni dersachu. So guys betam namasegnalem bet ye benext gizew islam eskagenachu dress bye salamun alaykum.